እሺ እንደምን አደራችሁ? ትላንት አቆማችሁ መሰረት ዛሬ የምትሰሩት እነዚህ ነው። ትላንት ኮልስሎ ሳላድ ላይ ነው ቆማችሁት። ኮልስሎ ሳላድ ሰርታችኋል በቆንጆ ሁኔታ። ዛሬ ፓስታ ባትክልት፣ እንቁላል ሳንድዊች፣ ሚክስድ ሳላድ፣ ሽሮ፣ እንቁላል ቁጭቁጭና ቺፕስ ሰራላችሁ። ቺፕሱ ለክለብ ሳንድዊች ነው። ክለብ ሳንድዊችም ያስፈልጋል። ክለብ ሳንድዊች ክለብ ሳንድዊች ምን አይነት ሳንድዊች ነው? ሰላም በቶስት ዳቦ እሺ ከእንቁላል ዶሮ አዎ ማጣበቂያ ምን አለው ማዮኔዝ አለው ክለብ ሳንድዊች ከስሙ የሚሄደው ምንድነው ሁለትና ሶስት የሆኑ ነገሮችን በአንድ ላይ አጣብቆ የሚበላ ቀላል ያለ ሳንድዊች ነው ለስራ ፈጠራም ይሆናል ፓስታ ባትክልት ምን አይነት አከታተፍ ነው ያለው አዎ ሂሩት ፓስታ ባትክልት በቁመቱ የፓስታው ሳይዝ መሰረት ቁመቱ በዛ መከታተፍ አላካክቱ አትክልቶቹ በጣም መሞት የለባቸው ፓስታ ባትክልት ሳቢና ተመጋቢን እንትን እንዲያረግ ፓስታ ባትክልቱ ሳቢ እንዲሆን አትክልቶቹ መድቀቅ የለባቸው መጥፋት የለባቸው ፓስታን ባትክልት ጥሩ የምግብ አይነት ነው እንቁላል ሳንድዊች እንቁላል ሳንድዊችም አንድ ዛሬ ምን ሰራው ስራ ነው እንቁላል ሳንድዊች እንቁላል ቁጭቁጭም አለ እንቁላል ሳንድዊችና እንቁላል ሳንድዊች ትላንትና ሚክስ አርጋችሁት ነበር ከቬጅቴብል ጋር ይመስለኛል ዛሬ ግን እንደው እንቁላል ቁጭቁጭ ልክ እንትኗ እንቁላሏ እንዳለች ሰኒሳይዷ እንቁላሏ እንዳለች ፕሌቷ ላይ ቁጭ ታረጉታላችሁ ቅድመ ዝግጅት የምታረጉት ላዘግጃጃት ለነዚህ ምግቦች የሚያስፈልጉትን ቅድመ ዝግጅቶች ቀድማችሁ ታዘጋጃላችሁ ፓስታ ባትክልት ምን አይነት አከታተፍ ነው ብያችኋለሁ በቀጫጭኑ የተከታተፉ ካሮት ሊክስ ባሮ ሰለሪ ኩከምበር ሆኖ እነሱ በቀጫጭኑ የተከታተፉ መዘጋጀት አለበት ለእንቁላል ሳንድዊች ዳቦ ቶስት መደረግ አለበት ሚክስድ ሳላድም ከመስራታችን በፊት ቲማቲሙን በደንብ ሶክ አርገን አጥበን ሰላጣዎቹ መታጠባቸውን ማረጋገጥ ያስፈልጋል። ክለብ ሳንድዊቹ ተሰርቶ ዳቦ ተውስት የሚደረግበት ምክንያት ምንድነው? የእንቁላሎቹ የሰላጣው ቲማቲው እርጥበት ዳቦን የመግደል ባህሪ ስላለው ዳቦ የመጀመሪያው ምንድነው? ቶስት ተደርጎ ቅቤ ቢቀባም ስትሬንግ ይኖረዋል። ሁለተኛ እንትሩን የመሸከም ምንቀምርባቸው ግብአቶች የመሸከም ባህሪ ይኖረዋል። ስለዚህ ዳቦን ዝም ብለን ዳይሬክት ከመጠቀማችን በፊት ቶስት ብናደርገው ጥንካሬ ይላል። እነዛን ነገሮች ሪዚስታንስ ተቋቁሞ ቲማቲም ዶሮ የሚጨምርባቸውን ግብአቶች የመሸከም ባህሪ ይኖራል እና ስትቆርጡም በሳይሉ ያማረ ይሆናል። ለዛሬ ይህን ሰራላችሁ። አዘግጃጀት የሚያስፈልጉትን ነገሮች ፓስታ ባትክልት ምን ምን ያስፈልጋል? ሶያ ሶስ አለው፣ አትክልቶቹን ጁሊያን፣ ቅድመ ተከተላቸውን፣ አጠባበሳቸውን በአማረ ሁኔታ ታዘጋጃላችሁ። ለእንቁላል ሳንድዊቾቹም እንቁላሎቹ ጤነኛ መሆናቸውን ታረጋግጣላችሁ። ሰብራችሁ ቦሎች ላይ ታረጋግጣላችሁ። ሚክስድ ሳላድ ሰላጣዎቹ መታጠባቸውን ቼክ ታረጋላችሁ። የመጀመሪያ ስራችሁ ጤነኛ ምግብ እንዴት እንሰራለን የሚለው ነው። ሚክስድ ሳላድ እየሰራችሁ ጎን ለጎን ድሬሲንጎችን ታዘጋጃላችሁ። ዛሬ የማቀርብላችሁ ወይም የምሰራው ነገር የክለብ ሳንድዊች አሰራር ነው። ለክለብ ሳንድዊች የተቀቀለ ዶሮ ወይም ደግሞ የተጠበሰ ዶሮ እንዲሁም የተቀቀለ እንቁላል ወይም የተጠበሰ እንቁላል ያስፈልገናል። ቲማቲም፣ የሰላጣ ቅጠል፣ ሽንኩርት፣ ቃሪያ፣ የማዮኔዝ ሶስ፣ ነጭ ቁንዶ በርበሬ እንዲሁም ጨው ያስፈልጋል። በመጀመሪያ ዳቧችንን ቶስት አድርገን ነው የምንጀምረው። ቶስት እናደርግና ግብአቶቻችንን ከጨረስን በኋላ በማዮኔዝ ሶስ አቀላቅለን ወደ ዳቦ እናደርጋለን ማለት ነው። ለምግብነት አድርሰን በአቀራር እናቀርባለን ማለት ነው። እና ዛሬ ይሄን ነው ማሳያችሁ። በመጀመሪያ ዶሮዬን በመጥበስ ጀምራለሁ። መጥበሻችን ያው ግሏል። ያገላበጥን የምናበስለው ሶቴ የሚባለውን ነው የምንጠቀመው። በትንሽ ዘይት ግብአታችንን ማብሰል ማለት ነው። የክለብ ሳንድዊቻችን መስሪያ ዶሮ ዋናው ግብአቱ እስኪ ቀዘቅዝልን ድረስ የሚያስፈልጉን ቲማቲም፣ ሽንኩርት፣ ቃሪያ፣ የታጠበ የሰላጣ ቅጠል ያስፈልገናል። ያህንን ለመክተፍ ጊዜ ለመቆጠብ ብዬ ከፍሪጅ ውስጥ ተከትፎ የተዘጋጀ አለኝ። እዚህ ጋም ደግሞ እንቁላል ቀቅዬ ያስቀመጥኩት አንድ እንቁላል አለ። አሁን ወደ ሶስ ማዘጋጀቱ እንሄዳለን ማለት ነው። የማዮኔዝ ሶስ ለመጠቀም በሾርባ ማንኪያ
عند تلك شوربة مانكيا مايونيز أصلاً نجمرالنا تشاو عندهم يتو سنة كندو بربري نج كندو بربري نجمرالنا دابولي بميهون ساز دابوتشن عندي كورارس كديتا من مدرجالنا بن توست مدرجالنا بن مالتنا أهون كتفن يا زجاج جنو انقلال على السنة درك ناق أربالن عندهم دقمو قدم يتأبسنون يدورو سقاتشن سلاك أزاك أزا نامت على انقلالو لا مفرفر عندي ماتشان عدرقن انكتاتفو على عندهم يا زجاج جنو يا مايونيز صوصاتشن لك يهنن لذي كتفنون እንጨምራለን በመቀጠልም ያዘጋጀነውን እንቁላል እንደዚሁ እንጨምራለን አሁን በምንሰራበት ጊዜ አካባቢያችንን ማጽዳት እንዳይረሳ በጣም አስፈላጊ ነገር ነው ከዛ እንዲህ እንዳለ ይሄንን ወደ ጎን እናደርግና አጥበን ያዘጋጀነውን የሰላጣ ቅጠል አንደኛው ቶስታችን ላይ እንደዚህ እናደርጋለን ቺፕሳችን እዛ ላይ አድርገን ካቻፕ እና ማዮኔዝ ካለ እሱን አድርገን ለገበታ እናቀርባለን ማለት ነው።